والحمد لله كثيرا وسبحان الله بكرة. እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ህዝበ ሙስሊሙ ከአራቱም አቅጣጫ በርከት ብሎ ዛሬ በዚህ በስቴዲየም የኢድ ሰላቱን የከወነበት ስነ ስርዓት ነው። እጅግ ደማቅ ልዩና ውብ የሆነ የኢድ ሰላት የተከናወነበት ነበር። እንግዲህ በርካታ ምእመንም በዚህ ስፍራ ላይ ተገኝቶ ደስታውን የገለጸበት ነበር። ህዝበ ሙስሊሙ በረመዳን ወቅት ያሳያቸው የነበሩ የመተዛዘን፣ የመከባበር እንዲሁም ደግሞ አብሮ በጋራ ነገሮችን፣ ችግሮችን የማቃለል ስርዓቱን አሁንም በሚቀጥሉት ጊዜያቶችም ማስቀጠል እንዳለበት የተነሳበት ነበር። በመልእክታቸውም ይህንን ነበር የነገሩ። አልሐምዱሊላህ ያው አላህ እስካሁን ወሩ በሙሉ የጦምነውም የሰገድነውም አላህ ይቀበለን እና በሰላም አገራችን ሰላም ሆኖ ለዚህ ኢድ መድረሳችን በጣም ደስ ይለናል። የዘንድሮ ኢድ መሻላ በጣም ደስ ይላል። አንድ ወር ሙሉ በጾም በዒባዳ በኢቃማ ሶላት በመስገድ ሁሉም ሙስሊም ማህበረሰብ ያለውን የሚጠበቅበትን በደንብ ተወጡ ለዚህ ኢድ በቅተናል። ይህም በጣም የተለየ ያደርገዋል ብዬ አስባለሁ። ሙስሊሙ ማህበረሰብ በረመዳን ወር ረመዳን ያሳየውን መልካም ተግባር፣ መረዳዳት፣ መተዛዘን እንዲያስቀጥል ይህና ቀሪዎችን 11 ወራቶች ደግሞ እንዲያስቀጥል በዚህ አጋጣሚ መልእክቴን አስተላልፋለሁ። በቃ ዘንድሮ ደግሞ ለየት ያለ ነበር። በጣም እዚህም ውስጥ በመሰገዱ በጣም ለየት ያደርጎታል። አንደኛ ህዝቡ ደግሞ በጣም በርካታ እንደሆነ ከከፍታ ሆነን እያየን ነበር። በቃ ደስ የሚል ድባብ ነበረው። ቲም ተራዊ ላይም ሰላት ላይም ዱአ እያደረጉ ነው። በዛው እንዲቀጥሉት ረመዳን ውስጥ ብቻ ሳይሆን መደረግ አለበት። ከረመዳን ውጪ ራሱ ላሉት የተቸገሩት፣ ለዓለም ሁሉ የሚቸገሩት ሙስሊሞች ዱአ እንድንደራረግ በዙ ማስተላለፍ ይፈልጋል። ህዝቡ ከጸጥታ አካላት ጎን በመቆም እጅግ በአማረ ሁኔታ እንደምታየው ነው፣ ጸጥ በረጭ ባለ ሁኔታ ደስ በሚል ድባብ ነው ያሳለፍ ነው። እንግዲህ ቀደም ሲል እንደተከታተላችሁት የዚህ የዘንድሮውን የኢድ አልፈጥር በዓል ለየት ብሎ የተከናወነ በዓል ነው። ሙሉ 30 ቀናት የረመዳን 30 ቀናት የተጾሙበት መልካም ነገሮች የተሰሩበት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሼህ ሐሚድ ሙሳ ባለፉት ጊዜያቶች በረመዳን ሲከናወኑ የነበሩ መልካም ተግባራት መቀጠል አለባቸው፣ ለዓለምም ሰላም ሁሉም ህዝበ ሙስሊም ሊተጋ እንደሚገባ ገልጸውልናል። የሚቀጥለው አመት የሰላም የአፍያ የክብረት የእድገት ጊዜ እንዲሆንልን መልካም ምኞቴን በዚህ አጋጣሚ እገልጻለሁ። ኢድ ሶላት በኋላ የዘመድ ጥየቃ ፕሮግራሙም እንደዚሁ ተጠናክሮ መቀጠል አለበት። ሌላው እንግዲህ አገራችን ያለችበት ተጨባጭ፣ ዓለም ካለበት ተጨባጭ ብዛም የተለየ ስላልሆነ ዓለማችን ያለበት ተጨባጭ ትንሽ ምስቅልቅሉ የወጣ ነውና ለዓለምም ዱዓ ማድረግ አለበት። ክቡራን ተመልካቾቻችን እንግዲህ የዘንድሮውም የ1445ኛው የኢድ አልፈጥር በዓል በተለየና እጅግ በአማረ መልኩ ተጠናቋል። እንግዲህ የኢድ አልፈጥር በዓል መልካም እንዲሁም ደግሞ የተቀደሰ እንዲሆንላችሁ እንመኛለን። ኢድኩም ሙባረክ። ተቀበለላህ ሚና ወሚንኩም ሳሊሃል አማል።